ሰላም ጤና ይስጥልን የተከበራችሁ ውድ የፌስቡክ ወዳጆቼ፣ የዩቲዩብ ቻናል ተከታዮቼ፣ አቤል ብርሃኑ የወይኗ ልጅ ነኝ። ለማታውቁኝ ዩቲዩብ ቻናል አለኝ። ዩቲዩብ ቻናሌን ሰብስክራይብ በማድረግ ቤተሰብ ብትሆኑ የተለያዩ ጠቃሚ፣ ፈጣን፣ ወቅታዊ መረጃዎችን አደርሳችኋለሁ። የጤና፣ ፖለቲካ፣ ማህበራዊ ልዩ ልዩ መረጃዎችን ከዩቲዩብ ቻናሌ በፍጥነትና በጥራት ታገኛላችሁ ማለት ነው። ሰብስክራይብ ስላደርጋችሁ ደግሞ ቤተሰብ ስለሆናችሁ እጅግ በጣም አመሰግናለሁ። የዛሬው መረጃ እጅግ በጣም አስፈላጊና ሁላችሁም ሼር ልታደርጉት የሚገባ ነው። ይህንን ቪዲዮ ላልሰሙ ሁሉ ሼር እንድታደርጉ እባካችሁ እለምናችኋለሁ። ምክንያቱም ሼር በማድረጉ አንድ ሰው አንዲት ሴት እህቶን ሊያተርፉ ይችላሉ ማለት ነው። ስለዚህ እንግዲህ ሴት ከሆንሽ እባክሽ ይህንን ሰምተሽ ተጠንቀቂ። ወንድ ከሆንክ ደግሞ ለምታውቃቸው የሴት ወዳጆች ሼር አድርግ፣ የበኩልህን ተወጣ። ሴት ልጅ የወር አበባ በምታይባቸው ቀናቶች ፈጽሞ ልታደርጋቸው የማይገቡ ካረገቻቸው ደግሞ ለትልቅ የጤና ቀውስ የሚዳርጉ አራት ነገሮችን ይዤላችሁ ቀርብ ያለው ማለት ነው። እነዚህን አራት ነገሮች እንግዲህ ከልብ አድምጣችሁ በተተገብሯቸው በጣም ለጤናችሁ አስጊ የሆኑ ነገሮች ስለሆኑ እነዚህን ነገሮች በጣም በጣም ተጠንቅቃችሁ ልታስተውሏቸው ይገባል ማለት ነው። እንግዲህ የመጀመሪያው ቀዝቃዛ ውሃ መጠቀም ማለት ነው። የወር አበባ ላይ ሆናችሁ በረዶ ቤት የገባ ማንኛውንም መጠጥ፣ የለስላሳ መጠጥ መጠቀም በጣም በጣም አይመከርም። ምክንያቱም በረዶ የወር አበባ ደምን የማህፀን ግድግዳ ላይ ተጣብቆ እንዲቀር ያደርጋል። ይህ ደግሞ ከባድ ለሆነው የካንሰር በሽታ ያጋልጣል ማለት ነው። ሁለተኛ ደግሞ በምትታጠቡበት ሰዓት ሻምፖ መጠቀም የጤና ባለሙያዎች አጥብቀው ይከለክላሉ። ምክንያቱም የወር አበባ በሚታይባቸው ቀናቶች ውስጥ የጭንቅላት ቀዳዳዎች ክፍት ስለሚሆኑ በጣም ከባድ እና እስከ እድሜ ልክ ድረስ ለዘለቀ የራስ ምታት ህመም ያጋልጣልና እጅግ በጣም ልትጠነቀቁት የሚገባው ሌላው ጉዳይ ነው። ሌላውና ሶስተኛው ደግሞ ኩከምበር የተባለውን ምግብ መመገብ ነው። ኩከምበር በውስጡ የያዛቸው ትናንሽ ፍሬዎች የወር አበባ በሚወጣበት ወቅት በአግባቡ እንዳይታይ የሚያደርግ ሲሆን ይህ ደግሞ በጣም የማይታሰብ መልኩ ለመሀንነት በሽታ የሚያጋልጥ ነው ማለት ነው። ስለዚህ ይህንን ነገር አጽንኦት ሰጥታችሁ ልትጠነቀቁት ይገባል ማለት ነው። አራተኛ ደግሞ የወር አበባ በሚታይባቸው ቀናቶች ውስጥ ሴት ልጅ ራሷን ከግጭቶች መጠበቅ አለባት ይላል። በተለይ ደግሞ በማህፀኗ አካባቢ ከእርጉዝ ሴት ባልተናነሰ መልኩ ራሷን መጠበቅ ይኖርባታል ነው የሚለው ይህ የዶክተሮቹ ማሳሰቢያ። ያለዛ ዩትረስ ለተባለው የካንሰር አይነትና ለመሀንነት የመጋለጥ እድሏ እጅግ በጣም ሰፊ ነው ማለት ነው። ስለዚህ ይህንን አውቃችሁ ሴት እህቶቻችን የወር አበባ በምታዩበት አጋጣሚ በጣም በጣም ጥንቃቄ ልታደርጉ ይገባል ማለት ነው። ያደመጣችሁን ቪዲዮ የተመለከታችሁ ሁሉ የዩቲዩብ ቤተሰቦች በሙሉ ባካችሁ ይህንን ወሳኝ መልእክት ለእናቶ፣ ለሚስቶ፣ ለጓደኛው፣ ለእህቶ፣ ለሴት ልጆ ሁሉ ሼር አድርጉ። የሰማችሁት ሴት እህቶቻችን ደግሞ ራሳችሁን በተጠቀሱት መፍትሄዎች በመጠቀም የተጠቀሱትን ነገሮች በመጠንቀቅ ህይወታችሁን አድኑ፣ ራሳችሁን ጠብቁ ማለት ነው። በጣም በጣም እናመሰግናለን። መረጃው የተገኘው ኢንዶኔዥያ ካንሰር ኤክስቴንሽን ኢንስቲትዩት ያወጣው መረጃ ነው። ለእናንተ ያቀረብኩላችሁ ሁላችሁም ሼር እንድታደርጉትና ሁላችሁም ራሳችሁን እንድትጠብቁ እመክራለሁ። አቤል ብርሃኑ የወይኗ ልጅ ነኝ። ሁላችሁም ይህንን መረጃ ሼር በማድረግ በኢንቦክስም፣ በሜሴንጀርም፣ በዋትሳፕም፣ በተለያዩ በቫይበር ግሩፖችም ብትላላኩት አንድ ሰው ይህንን ሰምቶ የማያውቀው አንዲት ሴት እህታችሁን፣ አንዲት እናት፣ አንዲት እህት ታድናላችሁ ማለት ነው። ቀላል እንዳይመስላችሁ፣ አንድ ህይወት ማዳን ሀገር ማዳን ነውና ተጠንቀቁ። ሁላችሁም ሼር አድርጉት። ቪዲዮን ስለተመለከታችሁት እጅግ በጣም አመሰግናለሁ። ዩቲዩብ ቻናሌን ሰብስክራይብ ማድረግ አትርሱ። ፈጣሪ ከሁላችን ጋር ይሁን። እስከ ሳምንት፣ መልካም ሳምንት።